يا زاري ونقدرتشن باند تاريخاوي دراما يا تلفها دراما أست يانا بروب باند تاريخاوي يا زمتشا هيروت سنبلو ناسكو يا زمتشا هيروت بزيالي بانداس تباباري نتم من دبال درب نتم ببو تاولاي بسفراولاي يانا برو ሰውየው ታዋቂ ናቸው በሙዚቃው ዓለም በቲያትር ዓለም እጅግ የታወቁ ሰው ናቸው በዛ ታሪካዊ ዘመቻ ወቅትም የነበሩ ናቸው እዚህ ስቱዲዮ ግን አይደለም እናመጣቸው በቀጥታ ስልክ ስቱዲዮ ስልክ በስማራችን ይገቡና እንዴት ነበር ኡዚ ተመንጃው እንዴት ያለ ነበር የተጫናችሁበት መኪና ምን ይመስል ነበር እንላችሁ እናት ስለ ሂሮት ሲባል ጦር ሰራዊትና ፖሊስ ገጥመው ህይወት ሊወድቅም ዝግጁ ነበር يمر يهي فتنو دراش بوليس يمي بالوس انديت نبرا يتلفاسنا سراتون كاك إيركوس بيتا كريستيان جربا كمي جنيو يهيروت بكالا منورا بيت درسو كاكبو اسرائيل اگر يتمارو كوماندوش بجاتشو مداف يشكلاتو بمي كرشمو يشكلاتو بمي كرشمو بجاساون اهيا بتفي متو ميتلو اقراتشو اجاتشون انما الثارية متكام ميتلو زاري بات اماس دناك الناس كرامي يا ونتين ناتاريك تارم تالاج يا ومكولتو وغني تسلفو تينتاك الله اتشي تالاك دمسين تالاك وينس انتا باتش نيلسون مانديلا فالا يعرفو بات بيتست اسكمش الشق يا درسا يتعلق في تجع من سيو من نبرا يميلوتن زاري بسفات يمن ملكاتيونا هيروت بقالة الجيك بتعام تعلق كمن لاتشو دمسان مكاكل يمتكوطر بقنبار قدمتن ستون باتلي كشدت امتوام ساوتشو اسك سباوتشو مجرشا درس نجستنتون بزوم يتقافة سوا نبرا من البعث عبرو يتفنات تصوبين ورنا باندوك تيابلوك الان تزيلان እስቲ አበበ ይቀላ ለእናንተ ምንድነው በሚል ጥያቄ ለአድማጮች አቀረብኩ ብዙ በጣም ደስ የሚል አስተያየት ሰጡ አንዱ ምን እንዳለ ታውቃለህ አበበ ይቀላ የኢትዮጵያ ሌላ ስሟ ነው ነበር ያለ እንዳለ ታገላለጽክ ማግኘት ስለሚቻል አድማጮቻችንን እናበረታታለን ሂሩት ለእናንተ ምንድነው የሂሩት አለ እስቲ እንዴት ነው እቺኛው ነው ሱነ ኖ አስታውሰና تو درجة قديلم أهون ست للينا لبرا من تشكره ما مال لار ما تشكره أنا بساطة يعني تترف مننا من مار أنا عجزة لوني يالو لا من دي ما أنا ساطة استجم راو دست سلا ليه تلش يشكر ماما با هيرو تم كش شكر ما مترا نا اندام ما عندي زفر على ام تشكر ماما بتنا سولو ميجا بالات عند يتنفاش مسارة تجوعة شا علو اسمع سمو سمو درس جورو علي اندام سمونا زنق قاو تنجي ما كون مرشا ما كون مرشا السنو يا فقران انتن انتن منو تادا تلا تلا ما كون مرشا يبالا لساتشو بنقرا تلا بسلك للناس قباتشو من شلالن اندو زاقاركو بتام كونو ميقربت اندي تندم تشكور مميروت اني السون فيلم يتو بيا تيليبجين تكورن نانتشونا هونم سياساي ابيت عند نقر كوشن دايل بتام በዛሬ ስትሽኮር መምታት አለ አዎ በጣም እንደዚህ እንደዚህ ማለት ምን ነው አበለው በእናት ዜማው ይሄኛው እኮ አይደለም ግርግር ማሞገስ አዎ አይደለም ይሄው ለላደፋፈረህ እኮ ነው እኔ አልኩልህ እንደው በወፍራም ድምጽ ነው ማለት በለው አዎ ሳዳ እንዳትል ስለ ሩትርም እናወራ ይሄን ዘፈን ግን ይጫወት ይችላል እኮ አለች በኋላ ላይ ልናስገባ ስሟን ለመጥቀስ ፈልጌ ነው ብትረዳኝ እኔ እንጂ አላስታወስኳትም ኦኬ ሂሮት በቀለ ከሰላሳ ዓመት በላይ ሙዚቃ አስቆይታለች የልጆች እናት አሁን እድሜዋ ወደ ሰባዎቹ መጀመሪያ የሰፈር ጓደኛዋ ምድር ጦር በሙዚቀኛነት ለመቀጠር ማስታወቂያ ስለወጣ ወደዚያ ትሄዳለች ሂሮትን እንድትሸኛት ትጠይቃለች አብረው ይሄዳሉ የተመዘገበችው ጓደኛዋ ነች ሂሩት በቃ የጓደኛዋ አካሄዱና ከቤት ወጥታ ትሄዳለች እዛ እንደደረሱ የፈተናው ግቢ ምድር ጦር ጓደኛዋ ጨርሳ ተያይዘው ከግቢ ሲወጡ ፈታኙ ጠራቸው አንድ ጎረምሳ የሚል
የሚባል አይነት ነገር በጉልማሳርኒ ውስጥ ያልደረሰ ሾጤ ሆነ አንቺ አላት ይሩትን አንቺ እኮ አልተፈተንሽም አላት እኔ እኮ እሷን ለመሸኘት ነው የመጣሁት እንጂ ልፈተን አይደለም አለች ይሩት ታዲያ ምን ችግር አለ ነው ሞክሪ አላት እንዴት አድርጌ እኔ እኮ ዘፋኝ አይደለሁም ምን ማለት ነው ያ ስባይ ነው ሮጣ ለሚሄድም ያስ እጄ ቃጣቻ ያቺ ጓደኛዋ ደግሞ ታንሹካሹካለች እንዳትሄድም ያዝ እንደማድረግ እያለች ነው ግዴለ ሞክሬ ሂሮት ለማምለት ፈለገችና እኔ እኮ አልተመዘገብኩም አለች ለነገሩ ትክክል ነች የሚፈተኑ አስቀድመ የተመዘገቡ ነበር በምዝገባ ጥሪው መሰረት ነበር ለፈተና የቀረቡት እሷ አልሰማችም አልፈለገችም አሁንም ጓደኛዋን ተከትላ ነበር የመጣችው ዘፋኝ ነኝ ብላ ጨርሶንም የምታስብ የምታልም አልነበረችም ብቻ እንደው እድሜዋ ወደ 16 የሚሆን አጎጠጎጤ አይኗን ደፋ የምታደርግ ትንሽ ቀና ስትል ግን የሄዱት ጓደኛ አንሾካሾከች ተፈተኝ ካሉሽ ምን ቸገረሽ በአንቺ የተነሳ እኔም እኮ ድል አገኛለሁ ሂሩትዬ ሂሩትም ለአንቺ ስል ልሞክር የማልፍ ግን አይመስለኝም አለችና ተስማምተው ወደ አዳራሹ ተመለሱ። በወቅቱ የምሳ ሰዓት ደርሶ ስለነበረ ሙዚቀኞቹ ተፈታኞቹ አልቀውም ስለነበረ እየወጡ ነበረ። በድምፅ ብቻ ተሞከረች። ድምፅዋን ሲሰሙት ማመን ተሳናቸው። ከተፈታኞቹ ሁሉ ሂሩት ዘፋኝ ሆና ተቀጠረች። አስባ ያልመጣችው አስቀድማ ያልተመዘገበችው እየተጠራችም የተግደረደረችው ስትቀጠር ተመዝግበው ተሰልፈው ቋንጣው አልመው የመጡ ምናልባት በብዙ አስሮች የሚቆጠሩ በጣም እና እቺ ሂሩት የቡድኑ አባል በመሆን በ1951 ባነስተኛ ደሞዝ ነበር የተቀጠረችው። ትልቁ ችግር እንግዲህ አብራ ስትቀጠር አብሮ መቀላቀል አለ፣ እንብላ እንጠጣ ብዙ ነገር አለ። ሂሩት አይናፋር ስለነበረች በጣም አመራ የምትጠላው ከሰው ጋር ማውራት ነበር። ሰው እያያት መመገብ አችልም እባክሽ ቢ ሲሏት ምግብ እኔ እኮ ምግብ አልበላም ነበረ ምላሿ። የሚገርም ታሪክና እውነት ያታችልምታምር ደግሞ የሚገርመው የልጅነትም ነገር ይሆናል መሰለኝ ሂሩት ለዘፈን እያዘጋጃት ነበረ ምድር ጦር የጦር ኦርኬስትራና ለልምምድ አልመጣችም። ከክፍሏ ሰራተኞች ተልከው ወደ ቤቷ ሲሄዱ ተደበቀች። ከጓደኛዋ ጋር ስትወጣ አገኟት ጠብቀው። የመጀመሪያ ዘፈኗ የሐር ሸረሪት የሚል ነው የሂሩት። ይህንን ዘፈን አጥንታ በ1952 ለዘመን መለወጫ በዓል ለመጀመሪያ ጊዜ በህዝብ ፊት ቀረበች። ከዚያ በፊት በባዶ አዳራሽ ነው የሰራችው። ዘፈኗንም ብሔራዊ ቲያትር ነበር ያቀረበችው። አዳራሹ በሰው ታጭቋል። በወቅቱ ከሴቶች ብዙነሽ በቀለን የሚስተካከል ዘፋኝ አልነበረም። ሰራዊት ሂሩትን ሳቀር በድምጿ መፍረጠር መፍለምለም ባዘፋፈን ስታይሏ ድንቅ ቃል አዳራሹን የሞላው ተመልካች እየዘፈነች ሳለ በጭብጨባና በጩኸት ቤቱን አቀለጠው። አይናፋራ ሂሩት ደንግጣ ትንቀጠቀጣለች። ወዲያውኑ ዘፈኑ ሳትጨርስ በሽሽት ወደ አዳራሹ ጀርባ ባለ በሌላ ሮጠች። መንገዱም ስለጠፋት የትራምፔት ተጫዋቹን ገፍትራ ዘላው ነበር ሄደችው። እሱ ወደዛ፣ ትራምፔቱ ወደዚህ ወድቋል። እሷ በዚህ በመሃል ሾልካ ወጣች። ተመልካቹም እንዲህ አይነት ነገር ገጥሞ ስለማያውቅ ጭብጨባውን አቋርጦ ተገርሞ ይመለከታል። ይህን ጊዜ እነ ሻለቃ አሽኔና ሌሎች ሰዎች ሂሩትን በአስቸኳይ ወደ መድረኩ ለመመለስ እየተንደረደሩ ወደ ጓሮ ወጡ። ክቡር ዘበኛ ጋር ክፉኛ ይወዳደራሉ። በጣም ከነ ጄኔራል መንግስቱ ነዋይ ጋር ማለት ነው። ጄኔራል መንግስቱ ነዋይ ናቸው ደግሞ የኦርኬስትራው የበላይ። ክቡር ዘበኛን በሚመሩት እሳቸው ነበሩ እና ኦርኬስትራውንም እንዲቋቋም ያደረጉት እሳቸው ናቸው። በርካታ የጦር ክፍሎች፣ በርካታ የሰራዊቱ አባላት በሻምበል በሻለቃ ደረጃ አይደለም በክፍለ ጦር የየራሳቸው የኪነት ቡድን አላቸው። ይህን ሲያዩ ነው አዚ ኦርኬስትራ መቋቋም ሌት ተቀን በተገራችለ በዝግጅቱም ላይ እየታደሙ ይከታተሉ ነበር። ሰውየው ደግሞ ሙዚቃ ህይወታቸው ነው። አሁን ጦር ሰራዊት የመስመት ፍለጋ ነው ለማለት ነው። እኚህ ጄኔራሉ በዚህ በኩል ጥላሁን ገሰሰን የሚያክል ንጉስ አላቸው። በሌላ በኩል ደግሞ ብዙነሽ በቀለ የምትባል ንግስት አለቻቸው። አሁን የመልስ ምት ለመስጠት በእውነት እግዚአብሔር የሰጣቸው ሂሩት በቀለ የምትባል ሰፈሩ ምን ተጠጋሩ
ሽሩት የተገኘችበት ቸርቆስ ቸርቆስ የተገኘች ይሄን ብቻም አይደለም በመለጆ በዩኒፎርም ቀናት አለ በጦር ስራይትና በክብር ዘበኛ ማሐከል እንደ አይነት ነገሮች አሉ። እንደ አይነት ካለባበስ ካከድ ካነጋገር በመጀመሪያ ደረጃ ክብር ዘበኛን ከንጉሱ ውጪ ለማንም የሚታዘዝ አይደለም። በመከላከያ ሚኒስቴር ስር አልነበረም። ደሞ ረጃጅሞች ናቸው ልብሳቸው ትኩስ ያለ አመጋገባቸው ጫማቸው ደሞዛቸው የተለየ ስለነበረ መበሻሸቁም አለ እልሁ አለ። አሁን ጦር ሰራዊት ታዲያ እኔ ሉሉ ወጣ ሂሩት በቃ ለሚዞ መድረክ ላይ መጣ ዳራ ጠፋቻ ሷ ተከተሏት። አንቺ አንቺ ምንነካሽ ምንነካሽ ዘፈኑን ሳጨርሺ ጉዳ ደረክሽን እና ሻለቃሽ ለማችን እናገሩት አልመለስም አልችልት። ለምን አላውቅ መጥፎ የተናገረሽ ሰው አለ? የለም። እሺ ከቤተሰብሽ ወይም ከዘመዶችሽ የምትፈሪው ሰው ተመልካች ውስጥ አይተሻል? አላየሁም። ታራ ለምን ተለሽ ወጣሽ? ተንጋክተው የወጡት የጦር ሰራዊት ሰዎች ጦርሳ ትግስቱ ቁጣቸውን ሊቋቋሙት አልቻሉ። ቢለምኗት ቢያባብሏት አረ በፈጠረሽ አምላክ አረ እንደው በምታኙት ታቦት ይሁንብሽ አረ በጨርቆስ ታቦት በሰፈሯ እንዳለች ይህን ጊዜ አንዱ ቀጥ ይወር መልኩ አለላ ሽጉጡን ደቀነባት። ሂሩት ስቅስቅ ብላ አለቀሰች። ወደ መድረኩ ዳግም አልተመለሰችም። እንቢያው የፈለጋችሁትን አድርጉ አለቻቸው። ይሄ ጨነቀው። የምድር ጦር የሙዚቃ ቡድን ሌላ ተለዋጭ ዘፈን ወደ መድረክ አመጣ። ድምፃዊ ታሰገደችን ግዳጅ ነው በወታደር ይታቃለ ግቢ አላት። መድረኩ ላይ ቀጥታ እሷ አቋረጠችውን ዘፈን ገብተሽ ትቀጥያለሽ። ሙዚቀኞቹ በዚያን ሰዓት የሐር ሸረሪትን ሙዚቃውን ከመጫወት አላቆሙ ነበር። መድረክ ላይ ሂሩት እየተጠበቀች ነበር። ስለዚህ አሰገደች መጣች። በነገራችን ላይ አሰገደች ቆንጆ ድምፅ ያላት በጣም ተወዳጅ ሆነች። ድምፃዊት ነበረች እሷም በራሷ። ግን ወታደር ቤት ቀጥል ስትባል መቀጠል ብቻ። አዎ የሐር ሸረሪት የተባለውን ዘፈን ሂሩት ጥላው ብትሄድም ኦርኬስትራው ሙዚቃውን እየተጫወተ ስለነበረ አሰገደች ካሳ ወደ መድረኩ ገባች። ሂሩትን ተክታ ሂሩትን መስላ የሐር ሸረሪት የተባለው ዘፈን ሂሩት ካቋረጠችበት ዘፍና ጨረሰች። ጦር ሰራዊትም አሰገደች እንደጨረሰች በሂሩት ድርጊት ይቅርታ ሊጠይቁ ፈልገው ህዝቡን ማለት ነው ህዝቡን ክብራን ተመልካቾቻችን ዘፈኑ የተቋረጠው በዚህ ምክንያት ነው ብለው ለመዘጋጀት ምን ቃላት እንጠቀም ብለው ሲያስቡ ለካሰገደች እንደጨረሰች አዳራሹ በሙሉ ጭብጨባውን አደመቀ። ታዳሚው ለካ አዲስ ጥበብ መጣ። አንድ ዘፈን ለሁለት ተዘፈነ ማለት ጀመረ ህዝቡ። አዎ ከሁሉ ዘበኞች ግን ከደርባ ያያዩ ሳይ ብለዋል። ገብቶ ሂሩት ሂሩትን ያህል አይሆንማ ሂሩት ነበረቻ። ሂሩት ጎበዝ ዘፋኝ መሆኗን ጦር ሰራዊት ያውቃል። ግን ፍራቻው አስቸግረው ምን ያድርግ። ህዝቡን እንዳትፈራ ማለማመድ ጀመረ። ከማለማመዱ ጋር አያይዞ ማስጠንቀቂያም ጭምር ሰጠ። ስሜ ከእንግዲህ መድረክ ጥለሽ ብትወርጂ ሌላ ችግር ሊገጥምሽ ይችላል። ማንም አያድንሽም። በህይወትሽ ቁረጭ። ይሄ ስራ ነው። ይሄ የጦሩ ክብር ነው። ስለዚህ አንቺ ደግሞ የጦሩ አባል ነሽ። ቆመሽ ትዘፍኛለሽ። እሺ እሺ። ወደ ሌላ ሰፈር ደግሞ እንውሰዳችሁ። ከምድር ጦር እንውጣና ፖሊስ ኦርኬስትራ አባላቱ በግቢው ቁጭ ብለው ይዶልታሉ። ሁሌ ቢዘፍኑ፣ ሁሌ ቢያምርባቸው፣ ሁሌ ቢሸለሙ እነዚህ ክቡር ዘበኞች አሁን ደግሞ ጦር ሰራዊቶች አንድ ዘፋኝ አገኙ። እኛ ፖሊሶች ጋር የሚጉረመረም ድምፅ እንጂ አንድ እንኳ የሴት ድምፅ የለም። ምስረቀረቅ ሚስለመለም የሴት ድምፅ ያስፈልግናል። ሴት እኮ ቅመም ናት፣ የቤትም ልመቤት ናት፣ ለመድረኩ ንግስት ናት ማለት ጀመሩ። እና ምን ይደረግ ታዲያ? ምንድነው መፍትሄው? እካሌም ብናመጣትስ? እሷ ለኛ ትጥ። ለምንድነው የማትመጥ ነው? እሷ አትሆነ ናትሆነም። ስማችን ናታስጠማ። መልካም ለምን ብዙ ነሽ በቀለና እናመጣትም? ሰማ ምን ይከብዳ? ለምን ትረም ይከብዳ? ብዙ ነሽ በቀለና ለማግኘት ምን ትረም ይከብዳው? ጀራል ሳይላቸው ጀራል ስጊ አይደለም ጀነራል ስትማይ ክብር ዘበኛ እኛ ምን አገባን? እና ጀና ጀራል ስጊ ደስ ካላቸው ጀራል መንግስቱ ደስ አላቸው አላላቸው ምን አገባን? አትርሳ ሁለት ወጣም በጣም ወንድማማች ልትላቸው የሚያስችል አይነት ግንኙነት ነው ያላቸው። በቃ ሂሩትን እናምጣታ። ሂሩትን እንዴት
ማምጣት ይችላል ለምጥያቄ አዎ መከራቱም አንዴ ብዙ ሰው አላወቃትም አንዴ መድረክ ላይ እንደወጣች አቋርጣው ወጣለች ከጦር ሰራዊት ጋር ስለዚህ አባ ለምን ተፈናና መጣትም ግን ወጥስ ምን ላይ ይበራው ተፍላ ማመካከር አለብና ይሄ ነገር አንድ ልባት ሊፈጠ ያስፈልጋል ድግነቷ አልታወቀችም አዲስ ናት እሷን አምጥተን አብረን እንደግ እንደግ የሚያስገድ ነው ወጥ ችግር ማምጣት አይቀርም የመጣው ይምጣ ሂሩትን ለማምጣት ዝግጅት ማድረግ አለብን ሂሩትን ለማምጣት በኦርኬስትራው ይወሰንና ለበላይ አለቆች ይቀርባል ይሁን አለ በላይ አለቆች ፍርጥም ብለው ነገር በጥንቃቄ ግን ይከናወን ተብሎ መመሪያ ተላለፈ ሚስጥር ዘመቻ ሂሩት ፋይል ውስጥ ገባ የጠለፋ ስራው ፋይል ውስጥ እንደገባ እንደታሸገ ብርቱ ሚስጥር ተብሎ ለፈጥኖ ደራሽ ፖሊስ ተሰጠ ፈጥኖ ደሞ የታወቀ ነው ፈጥኖ ደራሽ ከነ ግርማ ሞገሳቸው የሚያስፈሩ እንደሰማቸው ፈጥኖ የሚደርሱ በርግጥ ንጉሰ ነገስቱ ለተማሪ መቅጫ ይሆናል አድማ በታኛቸው ነው ፈጥኖ ደራሽ መጣ ከተባለ ሰው በድንጋጤ ብርክ ይዘው ነበር ይሄንን ሲራ ፈጥኖ ሰማ ማለት ነው ለፈጥኖ በሚስጥር ተላከ አፍኖ በመጥለፍ ወደ ስውር ቦታ ለመውሰድ ውሳኔ ላይ ደረሰው እንዴት እናምጣት በጠለፋ በጠለፋ ከዚህ ምን ጠልፋት ግን ከመጠለፋችን በፊት ቀጥታ ወደ ጠለፋው ከመግባታችን ከጠለፋው በፊት እንደ በሰላማዊ መንገድ ብናነጋግራት አለበለዚያ ችግርም ሊፈጠር ይችላልና ብናነጋግራት ደና ይሄንን እንግዲህ ኪነቱ ኃላፊዎች በሲቪል ደረጃ የሚታየ ኪነቱ ኃላፊዎች በበር ይሞክሩ ለምን እነ ተስፋ አበበ እና ይሞክሩ መልካም አብራቸው ደግሞ አቶ ተስፋ በሲቪል ነው ስለዚህ ሻለቃ ወርቅ እንደመቀም አብሮት ይሁን ይሄን ነገር ፈጥሮን ለጊዜው ከታናውቀው ፈጥኖ ከገባበት ነገሩ ወደ ዱላ ወደ መታኩስ ወደ ስለዚህ ፈጥኖ አዘግይተን ለቤት አቶ ተስፋ ምን አለው አቶ ተስፋ አበበ እና ሻለቃ ወርቅ እንደመቀ እኔ ሻለቃ ወርቅ እንደመቀ የኦርኬስትራው ኃላፊ እና የመድረክ አስተዋቂ ናቸው ተስፋ አበበ ደግሞ የፖሊስ ሰራዊት ኦርኬስትራ የድርሰትና ዝግጅት ኃላፊ ናቸው እነዚህ ሁለት ሰዎች ሂሩት ጋር ሄዱና ያናግሯታል ነው ሂሩት ጋር ሄደው አይደለም ያነጋገሯት ሂሩትን ለማግኘት አንድ አሳቻ ቦታ ጠብቃ ያዟት ደህና መሸሽ ደህና ልናነጋግርሽ ፈልገን ነበር ምን ነበር ተርበተበታለች ሳሚም የጦር ሰራዊት ውስጥ ደሞዘሽ ስብሰብር ምኑን እናቃለን እኛ ፖሊሶች ነን የፖሊስ የሙዚቃ ቡድን በጣም ብታየው ብዙ ነገር አለ እዛ ውስጥ መቶ ብር ብናደረግልሽ ምን ይመስልሻል አርባ ብር በአንድ ጊዜ ጭማሪ ሂሩት በጣም ፈርታ ነበረ ምክንያቱም እነዚህም ፖሊሶች ያለችበትም ክፍል ጦር ሰራዊት ሁለቱም ወገኖች መለጆ ለባሾች ናቸው አስጨነቃት በጣም ሻለቃ ወርቅነህና አቶ ተስፋዬ ተስፋ ሳይቆርጡ ሂሩትን ማግባባትና ፍራቻዋን በማስወገድ በቁርጣሳ ወደ እነሱ እንድትገባ ለማድረግ እየታገሉ ናቸው ግን አረች ሂሩት በጣም ይገርም እንዴት አድርጌ ከጦር ሰራዊት ተለቃለሁ ችግር የለውም አንቺ ብቻ እሺ በይ ነገር እኮ በጣም ያስፈራል ጦር ሰራዊት ችግር ቢፈጥርስ እነሱ ችግር የመፍጠር አቅማቸውን እናሳጣቸዋለን በጣም እኮ የሚገርምና በምን መንገድ እሱ አንቺ ልጅ ነሽ እና ታውቂውም ይሁንና ከላይ ከበበላያቸው እኩል እንዲያልቅ እናደርጋለን ማለታችን ነው ከላይ እንጨርሳለን የሚባለው ነገር ለሄሩት የሚያሳምን አልሆነም በተለይ በእናቷ በውዷ ላይ የሆነ ችግር እንዳይፈጠር ስግት አለች ጦር ሰራዊት ችግር ይፈጥርብኛል ኧረ እባካችሁ ተውኝ እንዴት አድርጋለሁ እሱን ለእኛ ተይው ብቻ አንቺ ለእናትሽ ንገሪያቸው ባዱዬ አቶ ተስፋዬ ናቸው የሚሉት ይሄዴ ነው ወዴት ወደሚወስዱ ነው የት ነው የምትወስዱኝ የሆነ የተዘጋጀ ቦታ አላታስቢ የት አንቺ ብቻ ተዘጋጂ ቦታውን ቃል ሲደርስ እነግርሻለሁ አሁን ፖሊስን ተውት ወደዛ ሰፈር ሂዱና ጦር ሰራዊት ጎራ እንግባ ካምፕስ ጦር ሰራዊት አደር ሰላም ብሎ በ1952 ዋዜማ የዘመን መለወጫ በዓል ጦር ሰራዊት በውድድሩ ላይ የበላይነት ይዞ ለመጨረስ ከፍተኛ ዝግጅት አድርጓል ጦር ዘበኞች የተራቀቁበትንና ተኛሉበት ተፈራሩበትን ትንሽ እናስተነፍሳለን ብሎ ያስበበትን ዝግጅት እያደረገ ነው ያለው
تلك أشنا في نت من قد أشنا تعلات هروت بكلنا إتي يا درج الباتشن لجس جونا تهروت يعني دم صام عمار بتشاسحون كقولم سنو عقا تجمر تدمرو أن لهروت فص تمرت زفنا شنا ذقاي توال تورسان بزفنا بتشاسحون على باس هتجمر عينك جبو هون عندك كم فاشلون يتبك اللبس على الصف تقول لا تال يجي بيعمل هون على الشباب بزمن فاشلون يتبك أسرع قربيت عند التسرع بوتاون عم شايت تقول لا تال يهير وتنيا ما دمك ويا ما قالوا سرع تجاج مو كتلوان إجان دان توي سرعي تابعات بس وقت روزنا دم يعني نو ينكرلو يفكر براها لا يتمنى جاتون يتحقق جمر بريدو يهير وتنلا بس ما تقام طال أهون بوليس كجربه ليلا سرع بسرع الزلا وهالي جلس يراسون كلاد ركوان إهن ندم سيراسو لما درق بوليس انت سكاسي جمروال مجلس بوليس سيبال بوليس را بوليس كي بيوست اندوري تنافسا عربك كاتشو تور سرعي تيروتن جياغ بابانات ندوني واري سمتوال ود الدروس كالك لدبقاتي چلال غبرز سلزي طولو ناتن استن النسرق باستو قويت زاستر اللفة يتكشاتو معرقن ميابل جلجو مكونو نوچم غباو تعمال فجمه هروت متنورو عرات تاكفلت ورجربا جرقوس بيت كريستيانات اغبنا برا طالفو اللم يكايدو تلفت مدراش بوليس اكبابيو تنقرواتشو موج عامك بياو زورياو اكبابيو مولو بمولو تتنى وداو النسوكا كدرسة مقالبس ايتشالم هروت ماتا سكم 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 جالج وربيت على مكبات براف على الرصد ملكم نقات عندما تايت وتسفيها ببيع وكل برنا هيروتن انديالات هيروت الليلي تنمت علن برون بزكتا بكستان قرق قرق علن الناس شو من دايدا نقطوبة ندريات شو ملكم سيونا قرم كوتا تاتا بجم شانتا اللم بورسا اللم سلام من نوس دي شوطا بالدهيكين واقا اللو ما نقرشم سلازي راس شنيزش ولك تيالش يعني قليفة مدراش بوليس يتبالو بتعمي تفرغنا قاو عندك كبابي تتاقية سوي جنك تال النسو ناس كتنا نهيدنا لهو قد تسفاي لليتس كل لليتس لاي يا عزوت مساريا اوزينا ولرجي اوزيت امن جانك باو كسب لو وزكتا كمكينو تشاتشو وردو بتعلى ما وسط قبته كت ما وسطنا مشجع كابن بيدرج يقرب التقص وسط وزيد مأكلنا لا تقرب وطعم التقص وزيد قطر عند تمرجنا بران قاكو يود ليلي تويا يود عندما السلام جنا سويت بيت كريستيان بالميد بسات يهروت بره تقاكو بفتح مدرج نبره يهروت ما لفان شنش انت فلق على شنو يوجي ما عندي يفلقي موقع جلال سنبلش كينا غارتي جلش بزياج اللي ما فطل لراشي روتنا انكبك ودا مكنا وصدات عطو تصفاي سلقو الدامس الناقرون تزيلا لو فوليسوش اوزي دقناو هيروتن سوصدوات الناتي يوابت عمد نقاتو بونجيل متفلق لين السلاج لما النقادر فلقو تربة تبتو جيزي سدات شلم باكبابيك اقويل للاش قوهم كسرايت لي بات عصلي ميشل أكرابي لك أنهير لبربن مالو ميقر من أقر نوي وراو بوليس أهونم بوليس نو جان داندوان ميساراتن سرا بهقاوي شفال لماس دقف يراسو ترتي عدرقان طور سرايت على بوليس طور سرايت في اللقاء سلمي جمر مكرا كريانة ترسلمي أسفل لغن عراتيا بوليس تابع سرن جمرات اللن مالو أسوان جمر اللن سلو باقال النوص دات اللن مالتات طوال اللن بوليس أهون يهد جوات علينا اتشو بلد هنيتا بلد ونجل مزقب لاند تمزقب سموان دي سفراد الرقو هيروت بقالة عراد تنيا بوليس تابيا تاسران لج يلال يتقروا عبالات تقروان لها السرات للممر لها الزقاجوات لها شمونا منا اتوا بولو لها السرات بفلوات يروت لها اتواتال كيف تمتع بيتوا هيدو يلج فلقا جمرو الناتوانم تأييكو تعني تيتن دي تالك هنك زي ساري مدرسن دمي الدرقو تفج يتقبج تلو لما ملكت بيا بوليس تابع وزورو النارات تنيا لي درسون نزقبون عيوت هيروت بكنا هيروت اللي نانا اكراتي متانو
እዚህ ያለች ሰማግ መስገብ ላይ አለ ሌላ ቦታ ተስተካለሽ ባሰራር እንዴት ነው ሌላ ቦታ ተስተካለሽ ማለት እንዴ ነው ሰማዝ ላይ ነው አለት መስገብ ላይ አሰፈራችሁ ባሰራር ነው ብያቸው ነው እሺ ሶ የት ነው ያለችው አሁን አላውቅም ጌቶች ጦር ሰራዊት ሂሮት ላይ ብዙ ለፍቷል ደክሟል በሚገባ ማዝጋጅቷታል ልብስ አሰፍቱ ጸጉሯን አሰርቱ የመጨረሻ ቀን ደግሞ ፊቷን ገና አስውብላታል ፓውደር ትነስ እንዴ ስንት ያገፋ ተስፋ ያደረጉ ጥቂት ቀን ሲቀሩት ሂሮት ተሰረቀች የጦር ሰራዊት ኮማንዶ ሂሮትን እንዲያስመርት ዘሱታል ወጣ ተብሏል ተመሸገበት ዝግጅት ተደረገ ያለችበትንም አውቀዋል ፈጥኖ ደራሽ ፖሊስ ግቢ ውስጥ ናት ያለችው ድንገት ስትመጣ ወይም ስትገባ ጠብቆ ለመያዝ ነው ኮማንዶ ተላከው ምን ተባለ እዛ ጦር ሰራዊት ግቢ ውስጥ አንድ ዱለታ ተካሄደ ያለችው ፈጥኖ ደራሽ ፖሊስ ነው የሚጠብቋት ኮማንዶዎቹ ናቸው ስለዚህ የኛ ልጁ ኮማንዶ ለዚህ ግዳጅ መሰማራት አለበት እነዚያም እስራኤል ነው የሰለጠኑት እነዚህ የኛዎቹም እስራኤል ሀገር ነው የተማሩት እና ጥያቄ ቀረበላቸው ለኮማንዶ አዛዡ ይሄን ታድርጉታላችሁ ዙሪያ ግንቡን በሙሉ የፈጥኖ ደራሽ ፖሊስ አጥሮታል ፈጥኖ ደራሽ ፖሊስ ደርቦ ሊያጥር ይችላል ጌታዬ ጣራ ቀደን ገብተን እናወጣታለን እደግመዋለሁ ጣራ ቀደን ገብተን ሂሮትን እናወጣታለን ያወጣት ነበረ ኮማንዶቹን ያሳዝነው ፖሊስ መረጃ አምልጦም ፖሊስ ይህን የጦር ሰራዊት ኮማንዶ ዛቻ እግቢው መረጃው ድረስ መጣለት ደረጀ ፖሊስ ሁሉ የጦር ሰራዊትን በዚህ የጠለፋ ድራማ ላይ የሚመታው በመረጃ ነው በመረጃ ነው ግን መረጃውን እንዴት እንዳገኘ ይሄ ዘገባ አይነግረንም አይነግረንም አዎ ምንድን ነው ፖሊስና መረጃ ፖሊስ እዚህ ጋር በመረጃ የሚበልጥበት ምክንያት ለዚህ በተለይ በዚህኛው ጨዋታ ዙሪያ ላይ ያለውን አሁን በስልክ መስመር ምናስገባቸው የአይን ምስክር የሆኑ እሳቸው ምራሳቸው ዱለታና ሴራ ውስጥ ያሉበት ሰውዬ ምን ወዳቸው የክነጥበብ ባለሙያ አይነግሩናል ነገር ግን ምንም ይነግሩናል ወይ እናፋጥጣቸዋለን ይዘጋጁበት እሳቸው ባጀር ላይ ያዳመጡን ነው ግን ፖሊስ ሲጀመር ፖሊስ ነው ፖሊስ የመረጃ ሰው ነው በነገራችን ላይ ማናቸውንም ነገር መታሸንፈው መረጃውን ካገኘ ነው 50 በመቶ በላይ ሄዳል መረጃ ካለ ከ50 በመቶ በላይ ሄዳል ሶ መረጃ ፖሊስ የመረጃ ሰው ነው በዚያን ዘመን በአጼ ስላሴ ዘመነ መንግስት አብዛኛው የፖሊስ ስራ በመረጃ ላይ ተጠራቀረ ነው የሀገር ግዛት ሚኒስቴር የሚባል ነበር በሀገር ግዛት ሚኒስቴር ስር የጸጥታ ጉዳይ የሚባል ቢሮ ነበር አክቹአሊ በኋላ ላይ በንጉሰ ነገስቱ ልጁ ካቢኔ እነ ሌፍተናንት ኮሎኔል ወርቅነህ ገበየሁ የመጡበት የጸጥታ ቢሮ የሚባል ነበር ግን አብዛኛው ስራውን የሚሰራው ፖሊስ ነው መረጃ ውስጥ ያለው ዞሮ ዞሮ የመረጃ አሰባሰብ ላይ ከጦር ሰራዊት የተሻለ ስልጣናና ልምድ አለው እንዴ ይባላል እኮ አሁን አሁን እየቀረ አላቅም እንጂ የመጣው አሆ እሱ እኮ ፖሊስ ነው ይባላል መረጃ አለ መረጃ አለ ነው ፖሊስ የመረጃ ስለደረሰው የጦር ሰራዊት ኮማንዶች የከበበውን ፈጥኖ ደራሽ በጣራም ቢሆን ቀደም ገባል የሚለው መረጃ ደረሰው አዎ ግን አይገቡም አይባልም ከሄሊኮፕተር ሊወርዱ ይችላል ይህን ጊዜ ምን አደረጉ እዛው ፈጥኖ ደራሽ ግቢ ውስጥ አይደለም ለሀገር አቀፍ ጉዳይ ለውጭ ከአፍሪካ ለመጡት ከደቡብ አፍሪካ መጥተው ለነበሩት ለኔልሰን ማንዴላ ከለላ የተሰጠበት አንድ ክፍል ማንም ማያቀው ሚስጥራዊ ክፍል የማይተረመስ ነበረው ፈጥሮ ደራሽ ፖሊስ ሂሮትን ላስጥ አስገባት ሂሮትን ዛስጥ ወሰደና ከላ ለኔልሰን ማንዴላ ያማሸችላቸው ቤት ለምቦስ ያለቻቸው ሳለች ማለት አይደለም በጣራ ቤት መግቢያ መውጫው ቤት ምንም አይታወቅ አንተ ከጎሳቆለች ወይ ፎ ሁለት ሀያሎች ማለት ኢትዮጵያ ውስጥ ካሉት ዘፋኞች በከፍተኛ ቦዲጋርድ ተጠበቀችውና ታጅባ ሄደችው ሂሮት ብቻ ነች ደሞዟ ያኔ 100 ብር ብቻ ነው የሚጠብቋት ጋርዶች ግን ከ500 ብር በላይ ደሞዝ ይከፈላቸውና ለባለስልጣናት በሲቪል ልብስ ክራባታቸው ሽክ እያደረጉ እየለበሱ ጫማቸውን እያስወለወሉ የሚቆሙ ቢሆንም ደረጀ የሂሮት ደሞዝ 100 ብር ከዛሬ 50 ዓመት በፊት ነው ግን የሚጠብቋትም ሰዎች ደሞዛቸው 500 ብር የነበሩትም ከዛሬ 50 ዓመት በፊት ነው ሂሮት ከተጠለፈች በኋላ በልዩ ጥበቃ ታጅባ ለውድድሩ እየተዘጋጀች ነው ሁለት ምርጥ ዘፈን አቀናብረውላታል ፍቅር
የሰላም አክሊል ነች ይላል አንድ ዘፈን ኢትዮጵያ የሚለው ሌላኛው ዘፈን ማለት የ1953 የዘመን መለወጫ በዓል ላይ ይህን ይዛ አዲስ ዓመት ወደ መድረኩ ትላለች። በዚህ ውድድር ላይ የሚቀርቡት አንድ ፖሊስ፣ ሁለት ጦር ሰራዊት፣ ሶስት ኦርኬስትራ ኢትዮጵያና አራት ብሔራዊ ቲያትር ናቸው። ውድድሩ የሚዘጋጀው ብሔራዊ ቲያትር አዳራሽ ነው። ፖሊስ መስረቁን ሰረቀ ይሩትን ግን እንዴት አድርጎ ወደ መድረኩ ይዟት ይቀርባል የሚለው ችግር መጣ። ይሄ ስብሰባ ጠየቀና ቢሮ ላይ ፖሊስ ክቢ ኦርኬስትራ ተሰብሰበ። ፊታቸው ምጥጥ ያለ ሲጋራ በላይ በላይ የሚያጨሱ የሻለቃ ሰራተኞች እንዴት ነው ወደ መድረኩ ይዘናት ምንገባው? ምክንያቱም ጦር ሰራዊት ዝም አይለንም፣ ሊጠፋት ይችላል። ይሄን ደግሞ በዚህ ፊት ግርግር መፍጠር የለብንም። ስለዚህ ይላሉ አቶ ተስፋዬ ሲናገሩ፣ አራት ቦዲጋርዶች አዘጋጀ። እነዚህ ቦዲጋርዶች እስራኤል ሀገር ሰልጥነው የመጡና ወፍ ከሰማይ የሚያወርዱ ናቸው። ስራቸውም ከፍተኛ መንግስት ባለስልጣኖችን ደህንነት በአስተማማኝ መጠበቅ። ተጠሩና አንድ ትዕዛዝ ተሰጣቸው። ሂሮት አካባቢ ማንም አንድ ሰው ጸጉረ ልውጥ የሆነ ሰው ከመጣና አተኩሮ ካያት በሉት። በዘች ስርቅርቅ ድምፃዊ ጉዳይ ፖሊስና ጦር ሰራዊት ብሔራዊ ቲያትር ግቢን የጦር ሜዳ አስመስለውታል። ብሔራዊ ቲያትር ቅጥር ግቢ ከጀርባው ሙዚቀኞቹ በሙሉም ተራቸው እስኪደርስ ተቆርቁሯል። ክቡር ዘበኛ አለ፣ ቅድም አልጠቀስንም ነበረ፣ ፖሊስ አለ፣ ጦር ሰራዊት አለ፣ ኦርኬስትራ ኢትዮጵያና ራሱ ብሔራዊ ቲያትር ሙዚቀኞቹ እዚያ ግቢ አሉ። ነገር ግን ከነዚህ ሙዚቀኞች ለየት ባለ መልኩ የሚስተዋሉ አንዳንድ ክስተቶች ነበሩ። እውነቱን ለመናገር ጸጉረ ልውጥ ናቸው፣ ኪነት የሚያባባቸው አይነት አይደሉም። ሰዎቹ መማታት የሚከጅላቸው የተልእኮ ሰዎች ናቸው። ሲቪል ነው የለበሱት። እና እዚህ ግቢ ውስጥ ሁለቱም ፖሊስና ጦር ሰራዊት ሂሩት የኔ ነች በሚል ግጭት እንደሚፈጥሩ ይፈራል። መጀመሪያ ግን ጦር ሰራዊት ሂሩትን በእጁ ማስገባት አለበት። የፖሊስ ሰራዊት ኦርኬስትራ ግቢ ውስጥ ቦታውን ይዞ እየጠበቀ ነው። ሲቪል የለበሱ የጦር ሰራዊት ሰዎች ግቢ ውስጥ አሰሳ ይዘዋል። በየክበቡ፣ በቢሮ፣ በየመጸዳጃ ቤቱ፣ በአሳቻ ቦታ ሳይቀር፣ በየሽንቁሩና ጉራንጉሩ ጭምር ሂሩት የት ነሽ አሉ። ሂሩት ግን ግቢ ውስጥ የለችም። ሂሩትን ይበላ ጅባል ጮኋላ። ጦር ሰራዊት አንድ ቦታ ትገኛለች በሚል ተስፋ ሳይቆርጥ ይጠባበቃል። ሂሩት መስፈኗ ስለማይቀሬን ስለተረዱ መድረክ ላይ ስትወጣ አንጠልጥለው ለመውሰድ ተዘጋጁ። ለፖሊስ መረጃው ደረሰው። ክቡር ዘበኛ ሰርቶ ሲጨርስ ብሔራዊ ቲያትር ቀጠለ። እነሱም ሰርተው ጨረሱ። የፖሊስ ተራ መጣ። የፖሊስ መድረክ አስተዋዋቂ ሻለቃ ወርቅና ድምፃቸውን ከፍ አደረጉና አንዳችም ውጥረት እንደሌለበት ሰው ተወዳጇና ተስረቅራቂ ድምፅ ያላት ሂሩት በቀለ የሰላም አክሊል ናት የተባለው ዘፈን ታቀርባለች ብለው አስተዋወቁ። ጦር ሰራዊት ግራ ገባው። እስቲ እናያለን፣ ሂሩትን ከሰማይ ላይ ሊያመጧት ነው? ከዛም ከመጣችው ይቀልባታለን። ማሾፍ ጀመሩ። ነገር ግን ይህ መረጃ ደርሶት የነበረ ፖሊስ አስቀድመውኑ ቁጭ ብሎ ተወያይቶበታል። እንዴት ነው የምናስገባት ሂሩትን ወደ መድረኩ? ጦር ሰራዊት መድረክ ላይ መንገድ ላይ ይጠብቀናል። እንደምታውቀው ጦር ሰራዊት ስለሚወስደው እርምጃ ነው አበክሮ እያሰበ የሚገኘው። ስለዚህ አመጣጡም ወይም ልትገባ የምትችልበትን ቦታ ሁሉ ጠንቅቆ ይዘጋል። ስለዚህ እንዴት ነው የምናደርገው? አንድ ሻለቃ ቀጭን ጠና ማዕረቡ ወደ ሻለቃ የሚጠጋ ጥግ ይዞ የተቀመጠ፣ ለምንድን ነው ከተመልካች ጋር የማትገባ? እንዴ ምን ማለት ነው? እዛማ ከሆነ አሳልፎ መስጠት ነው። ውሰዷታ ሁላችሁ ብለን ነው። ከተመልካች ጋር እንዴት ነው እንገባ የምናደርገው? ልዘፍን ነው እንጂ መጣችሁ ልትመለከት ነው? አልገባችሁም። ማርልቦሮን ቡልቅ እያደረገ አልገባቸው። ጦር ሰራዊት አይጠረጠሩም ከሰዎቹ ጋር ትሆናለች ብሎ። ጦር ሰራዊት የሚጠረጥረው ግቢውን ነው የሚያስሰው። እኛ ከተመልካች ጋር ትኬት ቆርጣ ነጠላ ለብሳ ተከናንባ እንደ ተመልካች እንድትገባ እናደርጋታለን። ይሁንና ከፊትና ከኋላ እንደዚህም ግራና ቀኝ መስቀል ሰርቶ የሚቆሙ የእኛ ሰዎች ይኖራሉ። እንዴት ነው የሚደረገው? አዳራሽ ውስጥ አራት ወንበር ተያዘ። ትኬት ቆርጠው እንዲገቡ ተደረገ። ከጎኗ አንድ ቦዲጋርድ፣
دمو بستكنوا عند ليلا بودي كارد كفي توا بتكمت تشبت ومبر تركل عند بودي كارد كهالا كجربام عند بودي كارد عرطم على بمسا كل يا يال بدنا نقم تعلل عند تمل كاشنا ميكوتر عندو عند دبر بران سو عندنا عند شفاف على بارنيت أدرقوال ما نمي ترتره شو إلا ساعة شو يوها لنا تلالا يمسلالو في التقوات شو عندنا من الدفوكم عن لوش ناتش لك يشالك عون يشالك عون كنا تري يمدرك ماستوك عند سماتش هيروت كازبو مع المتا وده مدرك لمز فنستير تمال كاجو قراتك أبا قراتك أبا هيروت كازبو مع المتا وده مدرك لمسفن ستيد درجين دالو تملكاتو قرات قابا مكنياتون كل مزفاين كمدركو جارباسي وطع السوادن باجابي كتفا كمدركو وده كحداني وده مدركو هيدج عطو تصفاي اندزي لالو هيروتي يضفنتشم كمدرك لاي الوصدوات سلميشلو كجاربا وده مدرك مقبيا اللون بوتا بميليتاري بوليس الزقانو هيروت زفنا ساتجرس مان مقبات عيشلم بلن عقدن عندسو ودسوات كورن دونا يتتقاتن دونا واتادر فوليس تقمو عمبر كوما انكبار ليشل بطا يتن يوم ميسارو يتوالا تفتوسي الدين انكبار لبني قطاو واتادر فوليس نو وپونو تزازو دمو زتتنو بمهز عرقلنو وتادر أي مهزار كأنه زرت تبعلت زرت نيا تنسنو سلزيه زرت نيا تنس سلزيه روت لا عينون يتعلى صوبينو عينون المعنى ساك كارونا زرت ما يجري ذك توتال زرت نيا تنس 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 لما يلوت أسات رد زرتت سلزيه ما لين يوم يا ميليتاري أبال وتادر بوليسون يفرح عند عند بمجرد كلاي عندو عبال زفنون عقربو كاراتنا مزفن اجبالا تملسو يمتان هيروت جن تاجبه كمتاتوالا مدركولنا ما يكون عالك اكتشم زفنو تان بموروش عرسكنا يهزبو عسكو مكومتشو بوليس هزبوست سرزا عرسكارا شو بجبجبا تناقا كفتن نارناك وتناقينو طور سرايد كالفرم بلا هيروت عون زفنو جرسك جنو ريتيت مجا يتم عتيدات على طور سرايت النزات هلن على فوليسكن الصوان ميوت عبت المنكد أسكدمو أزدائتو جارسوان بتأهم بميقر من أقرلو هيروت يالي تشبت تاوكوان يتو سرايت كوماندو لما اللسوت ألا فايت أبكال إيهن دمي كسات فوليس أسكدمو من رجاد السوتال جن بيت بكولي زوات يتو نجم مريا قرر قرر فتاو دمي قلق قالو نتا فتارو هيروتن متمثل عينو أقول أقول يالا وفر يالك بريلا سواسات جبو ياسو تو عزقاجو يان انتور سرايت سكتاتل هيروتن دبك وليو سكواتن ياسبوت اتو تسفين دزيلالو بوليس بهيروت تلقارنا كوتا غنجا ولاتشن بسالة قم بيت بكولي زاناتن نطا ماتشن بوليس قار ذديت افعمنا ايننا سووش كجربا قلتو مبراتون اتفت عندك زياد داراشو بجل ما تمولا اهمني يكرتا مبرات هاي اللي اتفاو سلك دولنا تكيب طبقو علم بزي مال قاردو تشو هيروتن تاكفو بچل ماوس گرگدا يتاكفو بوان نو برادر كوي زواتو تو يعني انو اللي ادرقناو لموزيكا بالن فكرنا ينالو يوننا هيروت ستوت بر لا يايات عند سو هيروت تسقبقبو هيروت سموان درتو هيروت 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 بلو اجوتشو اندامورا كنف زردتو يبرر رسيمتا طالت نجربو مكنياتو ميتور سرايت سونا بهمن نبرا داردوتشو سوانا انكبكبا ودوتشي سيوتو با باترول مكنالا مساريات اما دا بوليس انكبكبا مكنالا وطاتنا ياقرارتو ودا فترو دراش كبيروات تصورو ماسا زنوكن برولايت متاو سويت وسرايت عبالان نبرم اجيك بات اميرو تنسلو الددات يارناكو تسلام تالي ستاتي متان نبرا من اندهونا نا من انددر سباتي تنبرو كا عندك تقيد بيقوات بوالا بانو منون قيالا بطيق ابت قدير برا مبراتو اندبرا يتور سرايت كوماندو تشيرو تنفلقوات الساقن التغنيتشو التغنيتشو ترسرائيت بمسرقو النابة مبلتو ترتسانيا يهي بوليس راسعون فبوز زبنيا دقموال إنيان لمبلت
ጥሩ ዘፋኞቻችን ዘፋኛቸውን አስወስዷል በሚል ተስማሙ። ጦር ሰራዊት ግቢ ውስጥ ምክክር ተጀመረ። የኃይል አዛዦች ተጠሩ። ከብር ዘበኛ ከኛ ሂሩትን ካስወሰደ እኛ መበቀል ያለብን ራሱን ክብር ዘበኛ ነው። ፖሊስን ትተን ክብር ዘበኛ ነው። ምን በማድረግ አለቀ። ጥላሁን ገሰሰ። የኢትዮጵያ ድምፃውያን ንጉሥን ከክብር ዘበኛ ምን ጭቃን አውጥተን ፖሊስ የጦር ሰራዊት አድርገን እናዘፍናለን። ይሄ ዝግጅቱ ተጀመረ። ተጧጧፈ። ነገር ግን ከሁለት ወራት በኋላ ጀነራል መንግስቱ የመሩት መፈንቅለ መንግስት ተካሄደና ጦር ሰራዊትና ክብር ዘበኛ የከረረ መቃቃር ውስጥ ገቡ። በዚህ የመፈንቅለ መንግስት ሙከራም በዋነኛነት መንግስቱ ነውና የፖሊሱ ፍቄ ጀነራል ፍቄ ደግሞ አንድ ላይ የተሰለፈበት ነበር። በነገራችን ላይ ይሄን ጉዳይን ቀን ስናወራው እና የጀነራል ፍቄ ደግሞ ነገር አከራካሪ ነገር ነው የሚባለው። ብዙ ጊዜ ሰውየው ሽጉጣቸውን አስፈትተዋቸዋል ይባላሉ። እነሱ ምድር ጦር ሰራዊትና ክብር ዘበኛ ነው ያለኝ ይሄን ነገር። እዚህ ላይ አሁን ደረጀ እንግዲህ እንግዳችንን የምናስገባበት ሰዓት ነው። አቶ ተስፋዬ ተብቁና እሱ በፊት ግን ጥላሁን ወደሱ ለመጣለ ነው እንትሉ ከሽፏል። ጥላሁንን ለመጥለፍ የነበራቸው ቅድ በታሳስ ግርግር ከሸፈ። ዞሮ ዞሮ የክብር ዘበኛ አመጽም ጦር ሰራዊት አከሸፈው በግንባር ቀደምትነት ማለት ነው። ምንድን ነው መረጃ ላይ ፖሊስ በየስቴፑ በዚህ ስራ ላይ መረጃ አግኝቷልና ለምን ክቡር ዘበኛን ጦር ሰራዊት ለምን ክቡር ዘበኛን መጨረሻ ላይ ተወቃሽ አድርጎ በቀሉን ክቡር ዘበኛ ላይ ለመውሰድ ለምን ፈለገ? ድርጊቱን የፈጸመው ፖሊስ ነው። እሷን ይመስላል። ይሄ እንግዲህ መላመት ነው ሊሆንም ይችላል። ምክንያቱም የክብር በኋላ ሲያስቡት ጦር ሰራዊቶቹ ይሄ የፖሊስ ተንኮል ሳይሆን የክቡር ዘበኛ ስራ ነው የሚሉት። ምክንያቱም ድምጽ ለመክፈል ለመሸንሸን የሚያደርጉት ነገር ነው። እነሱ ሁለቱ በጣም የተካረረ ነገር ስለነበራቸው ያደረጉት ነገር ነው ነው የሚሉት እኮ። እንዲያን ነገር የተለመደ ነው ወይ? የተለመደ ነው ወይ? አንድ ድምጻዊ ከሌላው ክፍል መውሰድ የተለመደ ነው እንዴ? በጣም በሚገርም ሁኔታ ጥላሁን ገሰሰ ወደዚህ እንደመጣ ሀገር ፍቅር ነበር የጀመረው። ሀገር ፍቅር ቅጥር ነው። ነገር ግን ጀነራል መንግስቱ ነው አባብለው ነው ያው አባብለው ተወሰዱት አስቀሩት። በነገራችን ላይ በዚህ ማዕከል ልክ እንደ ጦር ሰራዊትና እንደ ፖሊስ ሀገር ፍቅር እኚህ መኮንን አብተወልድና ጀነራል መንግስቱ ትልቅ ጦርነት ውስጥ ገብተዋል። እንዳም ሰውየው እስከ ዘለፋ ድረስ ደርሷል። መኮንን አብተወልድ በጣም የሚገርሙ ሰው ናቸው። በንጉስ ፊት ማለት ነው። አዎ ተካሰው። አዎ ተካሰው። ምክንያቱም የሀገር ፍቅር የበላይ ጠባቂ ናቸው። ቆርቋሪ መስራችም ናቸው። በኪነ ጥበቡም ረገድ ብዙ አስተዋጽኦ ያበረከቱ ሰው ናቸው። አዎ በሚኒስትርነት ማዕረግ ነው እድሜ ልካቸው ሲያገለግሉ የኖሩት። ወንድሞቻቸው እነ አካለ ወርቅ አብተወልድ እና አንደኛው ደግሞ ጠቅላይ ሚኒስትር የነበሩት አክሊሉ አብተወልድ የእሳቸው ወንድም ናቸው። በነገራችን የዛሬ 13 ዓመት አካባቢ ይህን ነገር ኮሎኔል ሳሬ ደጋጎ ነፍሳቸውን ይማረውና አንስቶልኝ ነበረ። ጀነራል መንግስቱ ነዋይና መኮንን አብተወልድ በጥላሁን ጉዳይ ወሰደብን ለምን ተወስዳለ በሚለው ላይ ሁለት ደቂቃ ነው ትንስማት። እሺ እሺ። 16ኛው ቀት ነገራችን ላይ እርሱ የተቀጠሩ ጊዜ ዘፋኞች ነበሩ እንዴ? የሉ ማክላይስ የሉ። እነሱ ገና በ49 ነው የተቀጠሩት። ይሄ እኮ ያ በ40 ተቀጠሩ። ከዛ 9 ዓመት ሙሉ ዘፋኝ አልነበረም። የለ እሳቱና እሳቱ ተሰማ። እሳቱ ተሰማ ካሳ ተሰማ አለ። አርባ ሁልጊዜ ድብዣ ነው። ካሳ ተሰማ እሳቱ ይመጣል። ማን ይመጣል? መዝፈን ነው። እነ ጥላሁን ያኔ የሉ የሉ ጥላሁን በ49 ዓመተ ምህረት ነው የመጡት። በ49 እዛ ያሉ ማለት ነው። አዎ እኛ እስቲ እውነት ነው እንዴ ኮሎኔል? ጥላሁን ገሰሰ ከሀገር ፍቅር ነበረ ወደ ማዕከላዊ እዝ የመጣውና በዚያን ጊዜ በመኮንን ሀብተወልድና በጀነራል መንግስቱ ነዋይ መካከል ትልቅ ቅራኔ እንደው ሰጣ ገባ ተፈጥሮ ነበር ነው የሚባለው። እንደውም ጃኑ ሁሉ እዚህ ጉዳይ ውስጥ ገብተውበት ነበር ነው የሚባለው። ጥላሁን ገሰሰ ፍሬ ኃይሉ አንድ ቤት ነበር። አንድ ቤት አስቀምጧቸዋል። አቶ መኮንን ቀጥሯቸው በቃ ጥላሁን ሀገር ፍቅር አዎ ሀገር ፍቅር ህጻን ልጆች ናቸው። ኋላ ጥላሁን
እኛ ወጭ አባበሉ ተባብረን ጥላሁን ሰጣለና እኛ ጋር 40 ብር ተከተረ ያሺ 40 ብር ተከተረ እዛ እንዳለ በቃ እንዴት ይወጣል ነው አባቱ መኮንን ጃን ላይ አቤት ይላሉ ይባላል የውታደር ዘፋኝ የለም አሉ አቶ መኮንን የውታደር ዘፋኝ የለም ለምንድን ነው የሚከተረው ጀነራል መንግስቱ እኛ ኮሪያ ሄደን ዘምተን እኛ ሄደን አንድ ሻለቃ አንድ ምን አይነት ኦርኬስትሪ እንዳለው ምን አይነት ቲያትር ክብ እንዳለው አይተን ከለም ከማንና ሳደን ያስሉ ቀጥረናል እኛ ምን እናስተዳድረው መኮንን ምን አገባችሁ እኛ ደግሞ ሰጥናን እንላችሁ እንግዲያ ነው እንግዲያውስ መብት አለው በኢትዮጵያዊነት መብቱ የፈለገበት ይስራ ጥላሁን አዎ ጥላሁን ደግሞ ኩብዘውኛ ፈልግ ኩብዘውኛ ቀር ጃን ግን ያኔ ጀነራል መንግስቱን ምንድነው ደግሞ አንተ ሙዚቃ ሙዚቃ ዘፈን ዘፈን የምትለው ያው ታደር እንጂ አዝማሪ መቼም ፈልጋለን ብለዋል ጃን ተባለ ማቶ መኮንን ናቸው ያሉት እንደዛ አሉት የተከበራችሁ አድማጮቻችን ዘበቻ ሂሮስ ስካውንትስ እኔና አለምነ ከዚህ ከስቱዲዮ እየተረከነው ነበር ማንን እንጋብዛለን ነበር ያልነው አለም ታሪኩ መሃል የነበሩትን እሳቱ ግለቱ መሃል የነበሩትን አቶ ተስፋዬ አበበ ነው ተስፋዬ አበበ ብዙዎች እዚህ በሀገራችን ተስፋዬ አበበ ብለው አይጠሯቸው ፋዘር ነው የሚሏቸው በርካታ የመድረክ ተዋናያንንም በማስልጠን እና ለ ስራ በማብቃት ይታወቃሉ እና ታዲያ የማን ነው ፋዘር ብሎ የሚጠራቸው እነርሱ እኮ ናቸው ሀገራችንን የሞሉት ወጣት ተዋናይ አሁንማ እንዲያውም ከናካቴው አንጋፋ ወደ መባልም ደረጃ እየደረሱ የመጡ በርካታ የጥበብ ባለሙያዎችን ያፈሩ ናቸው ስለዚህ እናንተም ፋዘር እንበላቸውና ደስ ይለኛል ጥያቄን ሰንዝር ደረጃ እንደምን አሉ ፋዘር ተነስተን እንደምንወራችሁ አመሰግናለሁ አለም ነዋሴና ደረጃ ኃይለን እስካሁን ድረስ ፕሮግራሙን እየሰሙ ነው ብዬ ነበር ተስፋ አደረኩትኝና አለም ነክ እንኳን ከዘመቻው አተረፈውት ይያሉት ነው አዎ እንግዲህ ዘመን ያስቆጠረ ቢሆንም ተርፌያለሁ እንደው ጋሽ ተስፋዬ በወቅቱ የፖሊስ ኦርኬስትራ ድርሰትና ዝግጅት ክፍል ኃላፊ ነበሩና እንደው ትንሽ እኛ ካወጋ ነው በተጨማሪ አንድ ምንድን ነበር ያኔ በክፍሎች መካከል እዛ ድረስ ኡዚ ጠመንጃስ ካስታጠቀና ታንክስ ካንደረደር የነበረው ፉክክር የክፍል ቅናት ምንድን ነው የፈጠረው እንዴት ያለ ነበር አው ጥሩ ጥያቄ ነው በተለይ ለአሁኑ ትውልድ ይሄ ነገር በጣም ግንዛቤ ስጧል ብዬ ገምታለሁ እና ያን ጊዜ ለኪነጥበብ ባልስልጣኖቹ ከፍተኛ የሆነ አክብሮት ይሰጡ ነበር ለፉክክሩ ልክ እንደ ኳስ ያን ጊዜ የነበሩት የኳስ ቡድኖች እንደነ መቻል ወይም ጊዮርጊስ ወይም ሌሎችም እንደዛ ነበር ከፍተኛ ፉክክር የነበረው ነበር እና ያታኩስ ነበር ነው ስለመናገር ከሆነ እና በተለይ በእኛ በኪነጥበቡ ዘርፍ በሙዚቃ ባህል ትልቅ ባህል በየአመቱ ለእንቁጣጣሽ ቋግሜ አምስት ማታና ለእንቁጣጣሽ የሚቀርበውና በዛን ወቅት የሚቀርቡት ነገሮች ሁሉ በተለይ ወታደራዊ ክፍል ፖሊስ ግርዘበኛና ጦር ሠራዊት የየራሳቸውን ዝግጅት ያዘጋጃሉ ከሲቪሉ አካል ጋራ ከቀዳማዊ ኃይለ ሥላሴ ቲያትር እና ኦርኬስትራ ይባላል ያን ጊዜ ቀዳማዊ ኃይለ ሥላሴ ቲያትር ነው የሚባለው ከቀዳማዊ ኃይለ ሥላሴ ቲያትር እና ከሀገር ፍቅር ጋር በመሆን እዛው ውስጥ ደግሞ እንደነ ኦርኬስትራ ኢትዮጵያ ያሉትን ይገባሉ እና ከፍተኛ የሆነ ፉክክር ይካሄዳል እና በዛን ወቅት ግን የሚገርመው ነገር ይሄ ወታደራዊ ሙዚቃ ክፍል በሚሊተሪ ፖሊስ ነው የሚጠበቀው ሰርገው ገብተው ዘፈን እንዳይሰርቁ ወይ ድምጻዊ እንዳይሰርቁ እንዴ አይነት ከባድ የሆነ ነገር ነበር እንደው ቀጥታ ጉዳያችን ሄሩት ናት ግን እንደው አንድ ካያዝ ነው ከዚህ ጥያቄ ጋር ዳግመኛ ሌላ ጊዜ አላገኝ እንደው ድሉን አላገኝም ብዬ ነው እስቲ ስለ ታዬ ተሰማ ይንገሩኝ አንድ ጊዜ ጀነራል ጽጌ ዲቡ በነገራችን ላይ ታዬ ተሰማ ማለት ኦሆ ያሸጊቱ ያሸጊቱ ኦሮሚኛ ያሸጊቱ ኦሆ ያሸጊቱ አንድ ጊዜ ጀነራል ጽጌ ዲቡ መጡና አሉ ምንድን ነው እና ክቡር ዘበኛ አንተንም ይበልጧችሁ ሲሉ ታይ ተሰማ በትግ ብሎ እንዴ እነሱ እኮ ሁሌ ስጋ ነው የሚበሉት እና ጋር ስጋ ያለም ብሎ እንደው በለት በለት እስከ መቆጣጣሽ ድረስ በሬ ሲታረድላችሁ ነበር የተባለው እነተ ነው ይሄ ነገር አይ እንኳን እነተ አይደለም የምር
I was a little bit of a بمرجع خليت كرمال لاتون نانتا تور سرايتل انها بوحالا دمو تور سرايت لازي هلو مزاز بلو كبور زبنيان نو تطياكي عدر رقاو اندو كيك ارتاقا يمرجع من چاچوه انديث نبار متاقويت ويس مان نبار كبور زبنيان لبس انده ادلم ادلم انيا بزان وقت كفلو غنا مكواغا مانتون اوركسترا بيچا نبار نا مسفن هايلي ميبارو دمساوي نبار مطالقا مسفن هايلي ያስ ግደሞ ቀጭን ትዛዝ ሰጥቶ ጥላሁን ገሰሰንና ብዙነሽ በቀለን የሚወዳደሩ ዘፋኞች ገባችሁበት ገብተው በተለይ እኔ ነው ያሉኝ የገባበት ገብተው ካላመጣ ደሞዝ አይሰጥም ገና መከታሪ ነበር አሃ ነኝ ካመጣ 100 ብር 150 ብር ይከፈላል ተበልኩ ስንት ነበር ደሞዙ ያኔ ገና እኔ ከያን ጊዜ ገና ወታደርና ጊዜው ጋዜጠኛ ነበርኩ ከቀደም አርሰት ሲቲያትር ወጥቼ ማለት ነው እና በግማሽ አመት ውስጥ ነው የታሪክ የተፈጸመው እና ድንገት ነው ሄጄዛ የገባሁት ፖሊስ እና 150 ብር ይከፈላል ግን የገባበት ገብተ ዘፋኞች ካላመጣ አይከፈልም ጥራውንና ብዙ ነሽን የሚወዳደሩ ተባለ እሺ እና በዚህ የተነሳ ነው እንግዲህ በዚህ የተነሳ ወታደራዊ ክፍሉ ምን መደረግ አለበት ይላል ፈጥሮ ደራሽ ግቢ ያን ጊዜ ለመንግስት ትልቁ የሆነ ክንድ ነው ጥንቻ ነው ያለ ስለሰነስና ከሙዚቃ ክፍሉ ኃላፊዎች ጋር ተነጋገር አሰብን ማንን እናምጣ ከተወዛዋጆች ደጃች ሰፈርና አሜሪካን ግቢ የሚባል ዳንስ ቤት ነበር ዳንስ ቤቶች ነበሩ ከዛ አመጣን ታዋቂ ታዋቂ የሆኑትን አመጣን እና ድምጻዊ ግን እንዴት እናርግ ሲባል እኔ አሰብኩኝ ሂሩትን ለምን እናመጣም ሂሩታውን ጦር ሰራዊት ሙዚቃ ክፍል ገብታ ዝና ያገኘች አዲስ ድምጻዊ ነች እንዴት እናምጣት ቀየስን አሰብን አሰብን እኔ ለምን ጠልፈና እናመጣትም አልኩኝ ጠለፋይ ተጀመረ በድምጻያን ያን ጊዜ ነው ማለት ነው መስዋዕትነት ለመክፈል ዝግጁ ነበርአችሁ ግን ያን ያንሰ አዎ ለምን አለና ይሄን ማድረግ የሚችል እንትና አካልና ኃይል አለ ግን አንዳንዶች እዚ ሴራ ውስጥ እንደው ክብር ዘበኛ ገብቶበት ይሆን ወይ የሚል ጥርጣሬ አላችሁ ለምን ነገር አሁን እንደው 50 አመት አልፎታልና እነት አትሞትም ሁነት ለመናገር ክርስቶስ ማንንም የለበትም ዛውስ የራሳችን እቅድ የራሳችን ውጤት እና መጀመሪያ ያለችበትን አካባቢ አጥናን ከነቷ ጋር ነው የምትኖረው ለፖሊስ የሚሳ ነው የለም ይሄን መረጃ ደረሰን እሺ እና ቤታ የተመሰላችሁ አራተኛ ክፍል ጦር ጀርባ ቸርቆስ ቤተክርስቲያን ማለት ነው ይባላል አዎ እዛ አካባቢ ነው ቤታቸውና ከ ሙዚቃ ክፍሉ ወጣ ወደ ቤቷ ስትመጣ ተጠበቅኳት እዛ እሺ ተጠበቅኩና አነጋገርኳት ፈቃደኛ ሆነች ግን እንዴት አርጂ ያለው ወታደር ቤት ነው አይገሉኛል የሚል አይነት ነገር መጣ አይዞሽ ምንም ነገር አይደርስብሽም አንቺ ሰው ለምን እዛ ትንሽ ነው ደሞዛ 100 ብር ከፍልሻለን አለ 100 ብር ያን ጊዜ 100 ሺህ ብር ነው ጋሽ ተስፋዬ እንደውስ ወረግልኝ ተወልክ ባንዶ ያለፈ ነገር ነው ያን እርሶ እድሜው ምን ያህል ነበር ጎረምሳ ነበሩ የኔ አዎ ያን ጊዜ 27 እንት እሺ ሂሩትስ እንዴት ያለሽ አበር አላገቡም ነበር እርሶ አግብቻለሁ አሃ ያን ያግብታል አዎ አግብቻለሁ አሃ አሃ አግብቻለሁ እሺ ሂሩትም ገና ልጅ ነች የተመሳሰለ ነው እድሜያችን አሃ እኔ ቀድማሳለሁ እንጂ ተመሳስለው እንደሚያች እና በዚያ አጋጣሚ እስቲ ስለ ሄሩት ምን አይነት ድምጽ አሁን እንግዲህ እድሜዋ በሰባዎቹ መጀመሪያ ላይ ይሆናል ብለን ነው እናስበው ሄሩት ምን አይነት ድምጻዊ ናት ሄሩት ወደ ኢትዮጵያ መድረክ መጣችበት ጊዜ ጀምሮ ምን ያህል የሷ ሙዚቃ ተጠቃሚ ሆነናል እንደው እሱን ስለ ሄሩት ቢናገሩ አው ስለ ሄሩት መናገሩ ለሌሎችም ትምህርት ይሆናል ብዬ ነው የምገምተው ነው በተለይ አንገደው ድምጻውያን ለሆኑትና ለዚህ ቻገር ለወደፊቱም ጥሩ ድምጻይ ሊሆኑ ለሚችሉት ትልቅ አራያ ነሽ ማለት ይችላል እንጂ ሩት በቀለ
ለምሳሌ ከኛ ቤት በፖሊስ ሞጫ ክፍል ከገባች በጊዜ ጀምሮ አልኮል መጠጣጣ እሺ በየርንበት በተለያየ ድግስ በተለያየ ፓርቲ ምናምን ላይ ሁሉ ውስኪ እንደ ጎርፍ ይወርዳል ቢራ ይመጣል ግን አጠጣው በመከራ በስንት መከራ ያው ማዛጆች ተጽዕኖ ያደረጉ ግማሽ ውስኪ ባንቡሃ አው መለኪያ እሺ አው ግማ ይቅርታ ግማሽ መለኪያ ማለት ነው እሺ እንደዛ የምታደርግ ሰው ነች በጥበቡ ደረጃ ደግሞ ሂሩት የመድረክ አምባሳደር ነች ስለት ለምናገር ለሚሰጣት ነገር በቃ ካራክተሯ ለውጣ ነው የምትገባው ብዙ ጊዜ የምንሰጣት ፍቅር አይደለም በተለይ ወታደሩ የሚሊታሪ ነገር አው እኔ አንድ ጊዜ ልንገራችሁ እውነተኛ ታሪክ እሺ በደርግ ዘመን ነው ቀይ ኮከብ ዘመቻ የሚባል ነበርና በዛን ጊዜ ከአስመራ አቆርደት ሄዶ ኦርኬስትራ ይጫወታል ለጦሩ ይጫወታል እና ጦሩ አንድ ተራራ ላይ ጉብ ብሏል እዛ ስር መድረክ ተሰርቶ ነው የፖሊስ ኦርኬስትራ ጫወት የነበረው እና እሷ እሺ ገሎ ከድንበሩ ላይ ያለች ይጫወታለች አልፎል ያጀግና ተጋዳይ ቢሞትም አልሞትም ስሙ ያውኑ ታሪኩ ምናምን ያለች ነበር የምዘፍነው እና ጦሩ በቃ ተመስጦ በደንብ ነበር የሚያል አሁን ይሄ ላውንቸር ተኩስ ኬት መጣ ሳይባል ሻቢያ በድብቅ ይለቀዋል ተምዘግዝጎ መጥቶ መድረኩ ጀርባ በቃ በመቶ ሜትር እንትን አርፎ የሄዱ አሻ ውስጥ የገባው ይህን ጊዜ የኦርኬስትራው አባላት በሙሉ መድረኩ ስር ነው ለጥ ያሉት ሙዚቃውን ምንም ቀርቶ ነፍስ ያውጪ ማለት ነው ጦርማል ነው ሂሩት በቀለ ግን ስትጫወት ተመስጣ ነበር ምታ ቆማ ነበር ስለመጨረሻው ድረስ ተባርኩ እስከዚህ ድረስ ያገር ፍቅር ስሜት አለ እሷን አይቶ ነው ስራውን አቋርጦ ያንትሪት አቋርጦ ሄዶ እዛ የመጣውን ሻቢያ ጦር ደመሰስ ሄዶ ጋሽ ተስፋዬ ሁለት ጥያቄዎች አንድ በለበት ከታታይ ይቅረብና በሰዓታችንም ትያል ለመመጠን ነው ሁለት አንድ በዚህ በጠለፋ ሂደት ውስጥ እርሶ በግል የደረሰቦት ነገር የለም አይ በሄሩስ በኩል የደረሰብኝ ነገር የለም በሌላ ጠለፋ ደርሶቦታል እ ሌላስ አይ እንትን ነው ከዛ ከጦር ስራይት ሙዚቃ ክፍል የሆነ አለ አይደለም አላስፈላጊ እናንተ እንደማናችሁ ይሄን የምታረጉት አይነት ነገር ነው በአርምሞ ተቀበለው ምንም አረጋን ይችልም በአርምሞ ነው የተቀበለው እሺ ሂሩት ሙዚቃ ስታቆም ከሙዚቃው ዓለም ስትወጣ ከሙዚቃው ህይወት ስትሄድ ተስፋዬ አበበ ለረጅም አመታት ከጎኗ ነው ድምጿን ሲገራ ዜማ ሲሰራላት ግጥም ሲሰራላት ሙዚቃ ሲያቀናብርላት ኖሯል ምን ተሰማው ተስፋዬ አበበ እኔ የሚገርም ነገር ነው ጌታ በ82 አመተ ምህረት ነው የፍቅር ዘፈን አትስጡኝ ብላ ተመተመታ እኔ ጋር ቢሮ መጣ ተናገረች አትስፋዬ ብራልባት ሰዓት አሁን ዘጠኝ ከሃምሳ አንድ ነው ጊዜ ኖሮን ብናወራ ደስ ይለኝ ነበረ ሂሩት በቀለ ዋርካዬ ነበርክ የሚለው ዘፈኗን ስለሱ ሊነግሩን ይችላሉ ዋርካዬ ነበርክ ወይም ግርማ ሞገሴ ነው የሚለው ዘፈኗ የትኛው ነው ትዝ አይለኝም ብዙ ስራዎች ሰርቶ ስለሰራች እኛ ጋር እሺ አቶ ተስፋዬ በጣም እግዜር ይስጥልን በጣም እናመሰግናለን እኔም በጣም ነው የማመሰግናችሁ እሺ አድማጮቻችን ሁለት ሰዓት ረጅም አስደሳች ቆይታ ነበረ ስለ ሂሩት በቀለ ድምጻዊነት በእውነት ብዙ ሰምተናል ደረጀና አለምነ በጣም አደንቃለሁ ግን አሁን የጋሽ ተስፋዬን መቋረጥ አልነበረበትም ጥሩ የጠየቁልን ነበረ እንዴት እንደ ጠለፏት የሚል ነው ጠለፋውን እኛ አስቀድመን አውርተነው ስለነበረ ነው አቶ ተስፋዬንም በጣም እናመሰግናለን ለሰጡን አስተያየት በጠቅላላው አብራችሁን ለቆያችሁት አድማጮቻችን እናመሰግናለን ደረጀ የምትለው ነገር ከሌለ በያላችሁበት ደህና ዋሉ